በምርሃ ግብሩ ላይ በመገኘት ንግግር ያደረጉት የጋሞ ዞን የመንግስት ዋና ተጠሪም አቶ መልካሙ ቶንቼ ለሀገር ልማት አሻራ ማስቀመጥ የሚቻለው ጤናማ ማህበረሰብ ሲገነባ መሆኑን ጠቅሰው የዞኑ መንግስት የጤና ተቋማትን በየአካባቢው ተደራሽ ለማድረግ እየሰራ እንደሚገኝ ተናግረዋል በዘይሴ አካባቢ እስካሁን አገልግሎት ሲሰጥ የቆየው አንድ ጤና ጣቢያ ብቻ መሆኑን ተከትሎ በዞኑ መንግስት ውሳኔ ተጨማሪ ጤና ጣቢያ እንዲገነባ መወሰኑን ገልጸው ግንባታው በአጠረ ጊዜ ውስጥ እንዲጠናቀቅ ይደረጋልም ብለዋል አካባቢው እምቃቅም ያለው በመሆኑ የህዝቡን ተነሳሽነትና የአመራሩን ቁርጠኝነት በመጠቀም የተሻሉ ልማቶችን ማከናወን እንደሚቻል የጠቆሙት አቶ መልካሙ የህብረተሰቡን አንድነት ለማወክና ለመከፋፈል የሚሞክሩ ኃይሎች እንደማይሳካላቸው አውቀው ለጋራ ልማት እንዲቆሙ ጥሪ አቅርበዋል የዘይሴ ኤልጎጤና አጠባበቅ ጣቢያ የህዝቡ የዘመናት ጥያቄ እንደነበረ የጠቀሱት የአርባሚ ዙሪያ ወረዳ ዋና አስተዳዳሪ አቶ ቃፌ ቀፍሬ በበኩላቸው ከ22 ሚሊዮን ብር በላይ ወጪ የሚገነባው የጤና አጠባበቅ ጣቢያው በአጭር ጊዜ ውስጥ ተሰርቶ እንደሚጠናቀቅ አስረድተዋል በመረሃ ግብሩ ላይ ከፌዴራል ከክልልና ከዞን እንዲሁም ከወረዳ አስተዳደሮች የተወጣጡ እንግዶች እንዲሁም የሀገር ሽማግሌዎችና የአካባቢ የብረተሰብ ክፍሎች የታደሙ መሆናቸውም ታውቋል ዘገባው የአርባ ዙሪያ ወረዳ የመንግሥት ኮሚኒኬሽን ጉዳዮች ጽፈት ቤት ነው